በአብዛኛው በአርሶ አደሩና አርብቶ አደር አካባቢዎች የማህበረሰቡ የዕለት ተዕለት ኑሮ ዘይቤ በእጅጉ የተሳሰረውና የተቆራኘው ከእንስሳት ሀብት ጋር ነው። ይሁን እንጂ በየጊዜው በሚከሰቱ ምክንያቶች የእንስሳት ሀብት ምርት እጅግ አነስተኛ ሲሆን፣ ለዚህም ከሚጠቀሱ መንስኤዎች መካከል የእንስሳት በሽታ በዋናነት ይነሳል። የበጎችና የፍየሎች በሽታ እንደ አውሮፓውያን አቆጣጠር በ1942 በምዕራብ አፍሪካዊቷ ሀገር ኮት ዲቫር እንደተገኘ ይነገርለታል። አሁን ላይ ደግሞ እስከ 70 በሚደርሱ ሀገሮች ውስጥ በሽታው እንደሚገኝ መረጃዎች ይጠቁማሉ። በሀገራችን የተከሰተው ደግሞ እንደ አውሮፓውያን አቆጣጠር በ1991 እንደሆነም የተለያዩ መዛግብት ይናገራሉ። ኢትዮጵያ ይህንን በሽታ ለመከላከል ብርቱ ስራዎችን በግብርና ሚኒስቴር በኩል እየሰራች ትገኛለች። ያው አውትብሬክ ክስተት ሲኖር በገና ፍየል ላይ ማለት ነው፣ ያው በሽታው ግልጽ የሆነ ምልክት ያሳያል። በአይንና በአፍንጫ ፈሳሾች ይኖራሉ ማለት ነው። ያንን የአፍንጫና የአይን ፈሳሽ በተለይም ከአይን የሚወጣውን ፈሳሽ ያው በዚች ስዋብ በምትባል ማቴሪያል ተጠቅመን ያው ፈሳሹን በዚህ ጠርገን እንወስዳለን ማለት ነው። የዚህ ፕሮጀክት ቤኔፊሻሪ ታች ያለው አርሶ አደርና ባለከብት አርቢው ገበሬ ነው። ስለዚህ ይህንን ለማድረግ በአራት የእዝ ሰንሰለቶች ማለትም ቫሊዩ ቼን የምንላቸው በስጋ፣ በወተት፣ በእንቁላልና በዶሮ ላይ ነው የገባ ነው። በስጋ በምንገባበት ጊዜ ይሄ ዋናው የበግና ፍየል በሽታ ምክንያት ነው። ስለዚህ እኛ እርባታውን እንዲያጠናክር አርሶ አደሩ ወይም አርብቶ አደሩ ብንሄድበትም ዋነኛው መሰረታዊ የሆነው በሽታውን መቆጣጠር ነው። በሽታው እስካለ ድረስ ለእርባታ የሚያስፈልጉትን ከብቶች፣ በጎችና ፍየሎች ብናቀርብም የሚደረገው ድጋፍ ይህንን ሳንቆጣጠር ጥቅም ስለሌለው፣ በሽታን ደግሞ ለመቆጣጠር እኛ አሁን ለምሳሌ ያለን 7 ክልሎች ነው የፕሮጀክቱ የስራ ኤሪያ። በሽታ ግን ከነኚህ 7 ክልሎች ውጭም ቢሆን በከብት እንቅስቃሴ ኢትዮጵያ ውስጥ ነፃ የከብት እንቅስቃሴ ነው ያለው። እየተከተቡ ወደ አንድ ክልል ወደ አንድ ክልል አይሄድም። በገበያ ከዛሬ ከዚህ የነበረው ከቦረና ነገ አዲስ አበባ ይመጣል። አዲስ አበባ የነበረው ባህር ዳር ይሄዳል። ስለዚህ ሁሉም ጋር ክትባት ካላደረግን በስተቀር እና ሎጂስቲክ ሰጥተን በጥሩ ሕክምና ካላደረግን በስተቀር የእንስሳት ሀብታችንን ከእንደዚህ አይነት በሽታ እንቆጣጠረው አርቢዎቻችን ለማስተካከል አንችልም በሚል አንደኛው PPR ከደቡብ ክልል እንስሳት ሕክምና ላብራቶሪ ጋር በመቀናጀት ለተከሰተው የፍየሎችና የበጎች የደስታ መሰል በሽታ ወይንም PPR በሽታን ክትባት በዘመቻ ደረጃም እየተሰራ ይገኛል። ስሜ ኪዳኔ ቀሬ ይባላሉ። የእንስሳት ሐኪም ነኝ። አሁን የመጣ ነው PPR የሚባል በሽታ በዚህ ቀበሌ ጋር ስለተነሳ ለነሱ ክትባት ልሰጥ ነው የመጣ ነው። ምንድን ነው የሚባለው የቀበሌ? ይህ ቀበሌ ወደሻ ውርጎጮ ይባላል። ስለዚህ ለነዚህ ለወደሻ ውርጎጮ፣ ሌሎችም ቀበሌዎች አሉ። እዚህ ሙክዬ ለማን የሚባል ቀበሌ አለ። በአጠቃላይ ለአራት ቀበሌ ነው አሁን እዚች ጋር ክትባት የምንሰጠው ማለት ነው። እኔም እያገዝኩ እንዴት ነው እንደሚሰጥ አሳየ። አሁን መጀመሪያ ሰላይን ወተር ነው የምንቀዳው። ሰላይን ወተር ነው ኦልሬዲ ቀድቻለሁ። እቺ ኦልሞስት አሁን 100 ሚሊ ነው የሚባለው ኮንተንቱ 100 ሚሊ ነው። በዚህ ውሃ ነው የምንመጠብጠው ማለት ነው። ውሃ ኖርማል ውሃ ነው ይሄ? አይ ሰላይን ወተር ነው የሚባለው። ሰላይን ወተር ነው የሚባለው። ኦኬ። ከኬሚካል ንጹህ የሆነ ሰላይን ወተር ነው የሚባለው። ስለዚህ እሱን ከቀደም በኋላ እቺኛ ደግሞ ቫክሲን ነች፣ የPPR ቫክሲን ነች። ሰላይን ወተር የቀዳ ነው። ሰላይን ወተር ማለት የዚህኛ ውሃ ማለት ነው ምን በጠብጥበት ማለት ነው። ስንት እንትን መሆናለ? አንድ ጊዜ ለጊዜው በሁለትም በሶስትም የሚል እንበጠብጣለን። በጥብጠን ነገሩ እችኛውን የክትባቱን ከዚህ ውስጥ በጥብጠን እዚህ መጨመር ነው። ኤይሞ ሶ አሁን እዚህ ላይ እንትልም ነው።
ያደረኩት። ሶ አሁን ምንድነው ማረጋት? እቺኛው እዚህ ላይ ነው ጨምራት። እዚህ ከዚህ አው ሰላን ወተሩን እዚህ ላይ ነው ጨምር ማለት ነው። ሶ ከጨመርኩ በኋላ እበጣበጣለሁ። ሼክ ነው ማረገው ማለት ነው። እሺ ከዛ በኋላ እዚህ ውስጥ የነበረውን ወደ ዋናው ሊቀርኩ በኋላ አሁን ሰራሱን ተበጥብጣ እሱም ብቻ አሁን ሊቀር ይችላል። ትናንሽ ፓርቲክሎች ሊቀሩ ስለሚችል አሁንም አንድ ጊዜ ደግማለሁ። እዛ ውስጥ እንዳይቀር እዚህ ውስጥ የቫክሲኑ ፓርቲክሎች ሊቀሩ ይችላሉ። ሶ አሁንም ደግማለሁ ማለት ነው። ማለቅ አለበት ምክንያቱም ትክክለኛ ዶዝ መግኘት አለበት እዚህ ውስጥ። ሶ ምንድነው ኦሬዲ አሁን ሁለት ጊዜ ጨምራለሁ። ምንም ነገር የሚቀር ነገር የለም። ማሊ ይሄ ፒፒአር ዶዝ 1 ኤምኤል ነው ማለት 1 ዶዝ ስለሆነ የምንሰጠው አጀስትመንታችን በአንድ ኤምኤል ላይ ነው። ኦሬዲ አጀስት አርገናል። ስለዚህ አሁን ተበጠበጠ እስቲ እንስታችሁና ሰብኩታነስ ነው ይባላል። ይሄ ቆዳ ነው፣ ቀጥሎ ያለው ስጋ ነው። መድኃኒቱ ወይም ክትባቱ የሚሰጠው በስጋና በቆዳ መካከል ነው። ሶ አሁን ቆዳውን እንደዚህ ብድግ አርገን ሳሮ ለምን ስጋው ውስጥ እንዳይገባ። ሶ አሁን ክትባቱ ነው። አሁን አንድ ዙር ተሰጣት ማለት ነው። አዎ አንድ ዙር ተሰጣት። የደስታ መሰል የበጎችና ፍየሎች በሽታ ተላላፊ የሆነ በሽታ ነው። ከተነሳ የፍንዳታው ከተከሰተ በአጭር ጊዜ ውስጥ በድሮፕሌት የሚተላለፍ ስለሆነ ብዙ እንስሳትን የማዳረስ እና ከያዛቸውም ደግሞ የተለያዩ የመተንፈሻ አካላት ጎድቶ እንስሳቶቹ በመታመም ከዛም ደግሞ አልፎም ተርፎ ለሞት የሚዳርግ በሽታ ነው። እንግዲህ ስፔሻሊ በቆላማው የሀገራችን ክፍል እነኚህ እንስሳቶች የሚረቡበት ቦታ ስለሆነ ብዙ ችግር ሲያደርስ የነበረው በሀገር ደረጃ ብዙ እንስሳቶች ይሞታሉ። እንደዛውም ደግሞ ያው ከታመሙ በሚፈለገው መጠን እድገት አያድጉም፣ እንደዚሁም ደግሞ በሚፈለገውም ልክ አይራቡም ማለት ነው። ከዛም አልፎም ተርፎ እነኚህ በሽታዎች ሲከሰቱ የተለያዩ ሀገራት የበሽታ ፍንዳታዎችን ሪፖርት ካገኙ እንደሚክ ከሚባሉ ስፔሻሊ ከኢትዮጵያና ከኬንያ እንስሳቶችን ወደ ሀገራቸው እንዳይገባ እገዳዎችን ይጥሉብናል። ለምን? በእነሱ ጋር ሄዶ ያላቸውን ትንሽ የሚሆን እንስሳ እንዳይጎዳባቸውና እንዳይገልባቸው ስለሚፈሩ የትሬድ ባኑም ላይ ኢምፓክት የሚያመጣ በሽታ ነው ማለት ነው። እንደምታወቀው አርብቶ አደሮች አሉ። አርብቶ አደሮች ደግሞ ሙቀት ስታይ ብዙ ጊዜ ከፍ ያለ ነው። ያን የሚፈለገውን በረዶ ወይም ደግሞ ኮልድ ቼን ጠብቆ ለማኖር እነዚህ ስለሚያስፈልጉ ይህንን ተርሞስታብል የተባለ ክትባት ማምረት እንዲቻል ማሽን ተገዝቶ ገብቶላቸዋል። ያ ማለት በ40 ዲግሪ ሴንቲግሬድ እስከ 6 ቀን እስከ 5 ቀን መቆየት እንዲችል ተደርጎ እንዲሰራ ተደረገው። አሁን ስራ ላይ ናቸው ያሉት። እሱም ጥሩ ውጤት ያመጣል። ወደፊት በፈረንጆቹ በ2027 እናጠፋለን ብለን ፕላን ያደረግነውን ወይም ደግሞ በእኛ በ2019 ሰክሰስፉል እንሆናለን ብለን እየተሰሩ ያሉ ስራዎች እነዚህ ናቸው። የደስታ መሰል በሽታ በእንስሳቱ ላይ ሲገኝ ለሐጭ የማዝረክረክ ቶሎ ቶሎ የማስነጠስና የመዛል ስሜቶች ምልክቶቹ ናቸው። በሽታው አርሶ አደሩ ላይ የሚያመጣው ኢኮኖሚያዊ ኪሳራ እጅግ ከባድ ነው። ለዚህም ምክንያቱ ደግሞ ጥንቃቄ ካልተደረገበት በአንድ ጊዜ ብዙዎችን የማጥፋት ባህሪ ስላለው ነው። በሽታው በቫይረስ ነው። የዚህ እንደውም እሱን ለማጥፋት ፎከስ የተደረገበት ብዙ ምክንያቶች አሉ። አንዱ ኢኮኖሚካሊ አንተ እነዚህ በግና ፍየሎች በተለይ በታችኛው ደረጃ የሚኖሩ አርብቶ አደሮችም ሆነ አርቢዎች በብዛት የሚይዙት ነው። ለሚያስፈልጋቸው ነገሮች ትልቅ በሬን ከመሸጥ በጎችና ፍየሎች ስለሚሸጡ ኢኮኖሚካሊ ትልቅ ውጤት አለው። በተጨማሪም እንደ ሀገር እየታረዱም ሆነ በቆሙ ወደ ውጭ ከመጡት እንስሳቶች አንዱ ስለሆኑ ዋናዎቹ ናቸው። እነዚህ አንዱ ሲሆን፣ ሁለተኛው የቫይረሱ ነው ብያለሁ። ኮዙ ቫይረሱ እንደውም ከዚህ ከደስታ በሽታ ዘር የሚመዘዝ ነው።
ቫይረሱ ማለት ነው። ስለዚህ ደስታ በሽታም በቀላሉ እንደጠፈኑ ሁሉ እንደ ሌላው ሁሉ ለምሳሌ እንደ አፍተግ ብዙ ዘር ይላቸው እንዴ እንትኖች ማለት ነው። የተወሰነ እንት ስላለው በቀላሉ ሊጠፋ የሚችል ቫይረስ ስለሆነ ነው አንዱም እናጠፋለን ብለን ሰራንበት ይሆን። ኢትዮጵያ ይህንን በሽታ ለመከላከልና ለማጥፋት መጠነ ሰፊ ስራዎችን መስራት ከጀመረች 6 ዓመታት ተቆጥረዋል። በዘንድሮ ዓመትም የግብርና ሚኒስቴር የግንዛቤ ማስጨበጫ መድረክ በተለያዩ ከተሞች ሲያካሂድ ቆይቷል። በዚህም የእንስሳት አሳ ሀብት ልማት ዘርፍ በሁሉም የሀገሪቱ ደጋማ አካባቢዎች የደስታ መሰል የበጎችና የፍየሎች በሽታን ለመከላከል ለመቆጣጠር እንዲሁም ለማጥፋት የሚያስችል የምክክር መድረክ በዘርፉ ላይ የሚሰሩ ባለሙያዎች እንዲሁም ጉዳዩ የሚመለከታቸው ባለድርሻ አካላት በተገኙበት አቅዶ ወደ ተግባር ምዕራፍ ተሻግሯል። ክትባቱም በመላው ኢትዮጵያና በድንበር አካባቢም እየተሰጠ ይገኛል። የ10 ዓመት ፕሮጀክት ሲሆን ወደ 6 ዓመት አካባቢ ተሰርቶ አልፏልና ጥሩ ፕሮግረሶች አሉ። በመጀመሪያው ፕሮጀክት ወደ 30 ሚሊዮን የሚሆኑ እንስሳቶች ናቸው የተከተቡት። በዚህኛው ደግሞ ወደ 15 ቢሊዮን አካባቢ ከተበናል። ባሁኑ ከዛ ያኛው ፌዝ አውት ካረገ ያ አንድ አመት ከመናምኑ ነው ፌዝ አውት ካረገ በዚህኛው አንድ አመት ከመናምን ወደ 15 ቢሊዮን እንስሳ ከተበናል። ያው ብዙ ጊዜ መጀመሪያ ላይ ፕሮጀክቱ ሲጀምሩ አነሳሳቸውም ዘገምተኛ ስለሚሆን ጊዜ ፈጅቷል መጀመሪያ ላይ። አሁን ግን በፉል ስኬል ወደ መከተቡ ስለገባል ያለው ሬት በጣም በፍጥነት እየሄደን ያለው። ከሱ ጎን ለጎን እንግዲህ ይሄ ለየት የሚያደርገው ምንድነው? አፕሮቹም አካሄዱም ትንሽ ለየት ይላል። ሪስክ ቤዝድ ነው ማለት መጀመሪያ በሽታው መኖሩን ማረጋገጥ አለብን ማለት ነው። ለዛ እንደው ያገኘነውን እንስሳ በመደዳ ድንገትም ኖሮ የትና የት ይሄዳል በቁጥር ደረጃ ግን በሽታውን መጀመሪያ መለየት ስላለብንና የበሽታ ፍንዳታ ያለበት አካባቢ ስለምንከትብ ቁጥሩ ዝም ብለን ካለው እንስሳት አንጻር ወደ 60 ሚሊዮን ነው በግና ፍየሎች ኢትዮጵያ አላትና ከዛ አንጻር ቁጥሩ አነስተኛ ነው። ግን ሪስክ ቤዝድ ስለሆነ ነው ደግሞ እንደዛ። የግብርና ሚኒስቴር ከክልሎች ጋር በመሆን መጠነ ሰፊ ስራዎችን ሲሰራ የቆየ ሲሆን በደቡብ፣ በኦሮሚያ፣ በአማራ፣ በሶማሌና ሌሎችም ክልሎች በሚሊየን ለሚቆጠሩ በጎችና ፍየሎች በሽታውን ለመከላከል የሚያስችል ክትባት ሰጥቷል። በሽታው የሚያመጣው ኢኮኖሚያዊ ኪሳራ ከአርሶ አደሩ አልፎ ለሀገሪቱ ከፍተኛ ጉዳት የሚያስከትል ነው። አቅምን የመገንባት ስራዎች በ1.1 ሚሊየን ዩሮ አቅርቦት የተለያዩ አቅርቦቶች ቀርበዋል። ለምሳሌ 13 መኪና፣ 40 ሞተር ሳይክል፣ 7 ጄኔሬተሮች ተገዝተው ወደ ክልሎች ሄደዋል። ያው እነዚህ ግብአቶች በክልሎች የእንስሳት ጤና አገልግሎቱን ለማገዝ የሚውሉ ናቸው። በተጨማሪም አሁን በቅርቡ ከግማሽ ሚሊየን ዩሮ በላይ በሆነ ወጪ የማቀዝቀዣ መሳሪያዎች እንደ ሪፍሪጅሬተርስ እንደ አይስ ቦክስ የመሳሰሉ ግዢ ተከናውኖ ኮንትራክቱ ተፈርሞ እቃው በመጓጓዝ ላይ ነው። አራቱ የሪጅናል ላብራቶሪዎች ስራዎቹን እየሰሩ ነው። በዚህ መሰረት ህርና ላብራቶሪ፣ ቤደሌ ላብራቶሪ፣ አሳላ ላብራቶሪ እና ያቤሎ ላብራቶሪ የሚባሉ አራቱ ሪጅናል ላብራቶሪዎች የደስታ መሰል በሽታዎችን የፍየልን ለማጥፋት ዞኖች ተከፈቱቻል። በዛ መሰረት ስልጠና ይሰጣሉ። ስልጠና ከሰጡ በኋላ የበሽታውን የመለየት ስራ እና በሽታው ከተለየ በኋላ ደግሞ አውትብሬክ ከተገኘ ሪስክ ቤዝድ ቫክሲኔሽን የተሰጠ ነው ማለት ነው። በዚህ አግባብ ነው እንደ ኦሮሚያ የተሰራ ያለው። ስለ በሽታው የግንዛቤ ማስጨበጫ መድረኮች በተለያዩ ጊዜያትና ቋንቋዎች የሚዘጋጁ ሲሆን
ትኩረታቸው ደግሞ ከፍተኛ የእንስሳት ሀብት በሚገኝባቸው የሀገሪቱ የአርብቶ አደር አካባቢዎች ላይ ነው። ይህንን በሽታ ለመከላከል ለባለሙያዎችም የተለያዩ ስልጠናዎች በመሰጠት ላይ ይገኛል። ውጤቱ ስናየው በተለይ በዚህ በደስታ መሰል በሽታ ላይ በአነስተኛ መንጃጊ በሽታዎች ላይ ስናየው በጣም ጥሩ ነው። ለምንድን ነው? በሽታውን በሁለት እና ሶስት ወገን ነው የምናየው። አንደኛ ክትባት እንሰጣለን። ክትባት ተሰጠን በኋላ የበሽታውን ክትባቱ ኢሚዩኒቲ ወይም ደግሞ እንዳለው እንመረምራለን። ሴሮ ሰርቬላንስ አለ። በሽታ ጥናትም እናደርጋለን። ምክንያቱም ክትባት ዝም ብሎ አይሰጥም። መጀመሪያ በቅድሚያ ፒዲኤስ የሚሉት ፓርቲሲፓቶሪ ይሆናል። ራሱ አርሶ አደሩ ያቀርብ እንዲህ አይነት በሽታ እንዲህ አይነት ምልክት ያለው አይታችኋል ወይ እንደዚህ በሚል ከገበሬው ይወሰዳል። ናሙናም ደግሞ ይወሰዳል። በላቦራቶሪ ላቦራቶሪውንም ናዲክ የሚባለው ናሽናል ዲዚዝ ዳያግኖስቲክ ኤንድ ኢንቨስቲጌሽን ሴንተር ሰበታ ያለውንም ሰፖርት እናደርጋለን። በዚህ ስራ በአሁኑ ወቅት ከእነዚህ አርብቶ አደር አካባቢዎች ጋር ኩታ ገጠም የሆኑ የደጋማ አካባቢዎች ላይ በሽታውን ለመከላከል ለመቆጣጠርና ለማጥፋት ጭምር የሚያስችል ስራ በመሰራት ላይ ይገኛል። እዚህ ማንኛውም አርብቶ አደር በአጭር ጊዜ የተወሰኑ ምልክቶችን ፍየሎች ላይ፣ በጎች ላይ ካየለ ይህን በሽታ በቀላሉ መለየት ይችላል። በአቅራቢያው ለሚገኘው የእንስሳት ጤና ተቋም ሪፖርት እንዲያደርግ አሳታፊ የሆነ ስርዓት ዘርግተናል። ስለዚህ ማንኛውም አርብቶ አደር ወይም አርሶ አደር የደስታ መሰል የበጎችና ፍየሎች በሽታ በቀላሉ ይለያል የሚል እምነት ነበረን። ይህንንም እያረጋገጥንም ነው። ትሬኒንጎች እዚህ አካባቢ ላይ ካፓሲቲ ቢልዲንግ ላይ ብዙ ሰርተናል። ባለሙያዎችን ሰልጥነናል። ወደ 300 ባለሙያዎች በላይ እንዴት ይሄን በሽታ ከማህበረሰቡ እናወጣለን የሚለው ነገር ላይ ግንዛቤ ማስጨበጫ ነገሮችን ሰጥተናል ማለት ነው። በዚህ ጉዳይ ላይ እነዚህ ባለሙያዎች ደግሞ ታች ወርዶ ይህንን በሽታ ምልክቶቹ ምናምኖቹን ካዩበት በኋላ እንዴት ማህበረሰቡ ደግሞ ንቅናቄ እንዲፈጥሩ፣ እንዴት ማህበረሰቡ ደግሞ ይህንን በሽታ አውቆ ለእነሱ ሪፖርት እንዲያደርጉ አድርገን ነበረ። ስልጠና የካፓሲቲ ቡልድግ ስሰትን ነበረ። በዚህ ሁኔታ አሁን ስናይ ከአሚና ዘንድሮ ይሻላል ማለት ነው። አሁን ያው የተፈቱ ቻሌንጆች አሉ። ብዙ ቻሌንጅ ነበረው ከዚህ ፊት። ክልል ቀጥታ ይሄን ስራ እንደ ሀገር ራሱ የሆነ ፕሮጀክት ሲሰጥ ቀጥታ ክልል ቀጥታ ወረዳ ነበር ሲደረግ የነበረው። ያ ደግሞ የኮኦርዲኔሽን ችግር አምጥቶ ነበር። ብዙ ጊዜ ኮሜንት ስናደርግ ነበረ ለቅንጅትም። አሁን እንደዚህ ፖፑሌሽን ህዝብ ጋር የሚሰራ ስራ እንትን ሞቢላይዜሽን ይፈልጋል። ሞቢላይዜሽን ለመስራት ደግሞ በየደረጃው ያለው የመንግስትም አካል ይሁን ማንም ሰው ተሳትፎ ነው እንደዚህ አይነት ነገሮችን ማድረግ ያለበት። ከዚህ ፊት የኮኦርዲኔሽን ችግር ነበረ። ለምን ዞንም ኤክስክሉድ ተደርጎ ነበረ። ክልል ላይም ያለው ለዚህ ስራ ያለው ኢንፎርሜሽንም ትንሽ ጋፕ ነበረ። ከዛ በኋላ ያለውን ጋፕ እንዴት መስራት አለብን፣ እንዴት ያለውን በሽታ እንደ ዞናችን ሰርተን በተቀመጠው ጊዜ ውስጥ መስራት አለብን የሚለውን ነገር ቁጭ ብለን ተነጋግረን ብዙ ጋፖቻችንን ፈተናል ማለት ነው። ብዙውን ጊዜ የለም፣ በበጋ ብቻ ይመጣል በሽታው። እህል ይብሉ የሆነ ነገር አይታወቅም በዛን ጊዜ። አሁን በበጋ ይመጣና በሽታው ያስቀምጥና ይገላቸዋል። በህዳርም በተሳስም ማለት ነው። ከዛ አሁን በክርምት ምንም እስከዚህም የሚገላቸው በሽታ የለም፣ አልፎ አልፎ ነው ማለት ነው። አሁን ደግሞ ያው መንግስት እንደተከታተለን በሰባት ክልል በእኛ ጓሮው ማለት ነው፣ እነሱ ክትባት ካላገኙ የእኛውን ክትባት አግኝተዋል ማለት አንችልም። ይሄ ደግሞ የሁለት ቀበሌ ክትባት እንደዚህ አይተንም አናውቅም። ይሄ በጣም ጥሩ ክትባት ነው ማለት ነው። በአብላጫነት ተጠቃሚ ሆኗል ሰው። ከዚህ ደግሞ ያው ከአረባው ሽጦ ለጥቅም ያውላል ማለት ነው። ለሁሉም ነገር ለቤት ለእርድም ለምንም የሚመች ይሆናል። ስለዚህ አሁን በሰባት ክልል በዙሪያችን በእኛ በኦሮሚያም ባሉት ጎረቤቶች ማለት ነው ክትባቱ እንዲቀጥልልን ነው የምንፈልገው። በጋ በጋ እህል ሲነሳ ኮምባይነርም ሲያጭድ ሰው በቆሎ ምንም ሰብሮ ሲገባ መሬት ላይ የረገፈውን ፍየሎች ይለቅማሉ። ያ ሲለቅሙ ከዛ ተደግፎ ተቅማጥ ይዛቸዋል ፍየሎች። ያኔ ጤና ኤክስቴንሽኖችን እየጠራን ይወጋል። እነሱም እስከሚደርሱ ያልቃሉ። እነሱም እስከሚደርሱ ያውቃሉ። ደግሞ ከሰባት ክልል ምን ላይም ጎረቤት ነው። ጎረቤት ስለሆን ከፍቶቻችን ምን አንድ ላይ ይውላሉ። በቃ ዋና አሁን ብዛትም ይህንን ማህል ማርባት የጀመርነው
የጤና ኤክስቴንሽኖች ቀበሌ ውስጥ ስለተመደቡ ነው። አሁን እንደዚህ ክትባት ምን በሽታው ታይቶ መንግስት እንደዛ እንዲታይ አርጎ ማድረጉ ለኛ በጣም ቆንጆ ነው። ለምን ለማርባትም ብዙ እድል ይሰጣናል፣ ብዙ ጉልበት ይሰጣናል። ያረባ ነው ወደ ገበያ ስንወስድ ስንሸጥ እኛም እድገት እናሳያለን። አሁን ገበሬ ያለው አቅም ከፍት አርብቶ መኖር የሚችለው በከፍትና በእርሻ ነው። ስለዚህ እነኛ ፍየሎች እነኛ በጎች እንደዚህ መንግስት ተከታትሎ ክትባትና መድኃኒት ከሰጠ እኛም ጥሩ ውጤታማ እንሆናለን ብለን እንገምታለን። ከምስራቅ አፍሪካ ሀገራት መካከል ኢትዮጵያ የደስታ መስል የበጎችና የፍየሎች በሽታን የማጥፋት ዘመቻውን ከታቀደለት ጊዜ በፊት ለማጥፋት እየሰራች ትገኛለች። ሀገራችን ስትራቴጂ ነድፋ ከዓለም ሀገራት ሁሉ አስቀድማ በ2016 ጀምሮ እስካሁን ድረስ እየሰራች ነው ያለችው። ስትራቴጂውም የ10 አመት ስትራቴጂክ ፕላን ነው። ይሄንን ደስታ መስል የበጎችና ፍየሎች በሽታ መቆጣጠር ስትራቴጂ ተነድፎ ማለት ነው። ኖርማሊ እንግዲህ ኢትዮጵያ ለማጥፋት እቅድ አርጋ እየሰራች ያለችው በ2027 ነው በፈረንጆች አቆጣጠር። ሌሎች ሀገር የዓለም ሀገራት ደግሞ በ2030 ነው። የ10 አመት ስትራቴጂ ነው እነሱም ነድፎ እየሰሩ ያሉትና እኛ አስቀድመን የጀመርነው የበሽታው ፍንዳታ የሚነሳባቸው ቦታዎች ላይ ነው። ማስ ቫክሲኔሽን ሳይሆን የምናካሄደው ሪስክ ቤዝድ ቫክሲኔሽን ነው። በሽታው አለበት የሚባል ቦታ አካባቢ ላይ ሄደን ነው ክትባት የምንሰጠው እና በአሁን ላይ ብዙ እንስሳቶች የሚቆጠሩ እንስሳቶች ናቸው ተከትበው ያሉት። መጀመሪያ እንግዲህ ይሄ ስራ ስንጀምር ከአውሮፓ ህብረት ነው እርዳታውን ያገኘ ነው። ገንዘቡን የኢዩ ሼር ፕሮጀክት የሚባል ነበረ። በኤፍኤኦ በኩል ድጋፍ አግኝተን የአምስት ዓመት ፕሮጀክት ነበረ። እሱ ፌዛው ሲያደርግ ደግሞ እኛው ባሉን ሌሎች ፕሮጀክቶች ሰፖርት አድርገን ነው እያስቀጠልን ያለ ነው ማለት ነው። የበጎችና ፍየሎች ደስታ መሰል በሽታን በሚመለከት መነሻ ያደረግ ነው። ያው ከዚህ በፊት ይሄ በሽታ በተደጋጋሚ እንደሚከሰት ኦአይ መረጃ አለ። በአሁኑ ሰዓት ዶባር እያለ በየወሩ የምንልካቸው መረጃዎች አሉ። በዚህ ፎርማት ላይ መረጃ ስንከታተል በተደጋጋሚ የሚከሰትበት አካባቢዎች አሉ። አገር አቋርጦ የሚመጡበት ኬዝም ስላለ በተደጋጋሚ ያው በእኛም ደረጃ በላብራቶሪ ምርመራ ባረጋገጥነው መሰረት በሽታው በስፋት እንዳለ አረጋግጠናል። ይህን መነሻ ተደርጎ በዓለም አቀፍ ደረጃ ይህን በሽታ ለማጥፋት የተጀመረ ፕሮጀክት አለ። በዓለም አቀፍ ደረጃ 2030 እንደ አውሮፓውያን አቆጣጠር ለማጥፋት ስትራቴጂ ተነድፎ እየተሰራ ነው። በዚህ መነሻ አገራችንም ኢትዮጵያ ከአገር አቀፉ ፕሮጀክት 3 ዓመት ቀደም ብላ በ2027 ላይ እንደ አውሮፓውያን አቆጣጠር ለማጥፋት በተቀረጸው ፕሮጀክት መሰረት ኃላፊነቱ በሙሉ ያው በአገር ደረጃ ለሁሉም ሪጅናል ላብራቶሪዎች ኃላፊነት ተሰጥቶ የእኛም ላብራቶሪ ይህን በሽታ ከሀገራችን ብሎም በዓለም አቀፍ ደረጃ ለማጥፋት ኃላፊነትን ወስዶ እየሰራ ነው። የአውሮፓን አቆጣጠር በ2030 ከዓለም ላይ በሽታውን ለማጥፋት እየተሰራ ይገኛል። እንደ ሀገር ደግሞ እንደ እቅድ ከተያዘለት ከ3 ዓመት በፊት ማለትም በ2027 ዓመተ ምህረት ተፈጻሚ እንዲሆን እየተሰራ ይገኛል። ሁሉም ኮሚትመንት ይፈልጋል። ለዛ እንግዲህ በዚች በቀረችን 4 ዓመት ውስጥ የተባለውን እቅድ ለማሳካት የሁሉም ባለድርሻ አካላት ሙሉ ተሳትፎ የሚፈልግ ስራ ነው። እንደዛ ካረግን ደግሞ በእርግጠኝነት የበሽታ እናጠፋለን። ቢኮዝ ከሌሎቹ በሽታዎች የሚለየው ኮምፕሌክስ አይደለም የበሽታው አይነት። ቫይረሷ ከደስታ በሽታ ቫይረስ ጋር ዝምድና ያላት ቫይረስ ነች። ኢትዮጵያ እንደምታውቀው ወይም ደግሞ ከዓለምም የደስታ በሽታ ጠፍቷል። ተመሳሳይ ባህሪ ስላላቸው
በዛ ልክ እኛም በቁርጠኝነትና በተባበረ ክንድ ከሰራ ይህ በሽታ ማናጠፋበት ምክንያት ነው። ይህንን በሽታ ለመከላከል የግንዛቤ ማስጨበጫ ስራዎች መስራት፣ የተለያዩ የክትባት ግብአቶችን ማሟላትና የባለሙያዎች ስልጠናን ማካበት ያስፈልጋል።